ሰላም ሰላም እንዴት ናችሁ የተከበራችሁ የከፍቲው ባድማጭ ተመልካች ቤተሰቦቻችን ሰላምታይ በያላችሁበት ሁሉ ከእናንተ ጋር ይድረስ ሰላም በያለው የዛሬው ቪዲዮ እንግዲህ ከፍቲው እስከዛሬ እንደምታውቁት የተለያዩ የኢንቨስትመንት ሐሳቦችን በተለይም ደግሞ ገንዘባችሁን ስራ ላይ ብታውሉት የቱ ጋር ጥሩ እንደሚሆንላችሁና ነገ ከነጎዳ አዋጭ የሚሆንበትን ዘርፍ ያነሳው ለእናንተ ሳይቀርብ እንደነበረ የምታውቁት ነው። በዛሬው ቆይታይ ደግሞ ያው እንደምታውቁት በርከት ያሉ ኢትዮጵያውያን ከሌላ ሀገር ከዚህ በፊት ሲኖሩበት ከነበረው ሀገር ወደ ዋናው ሀገራቸው ኢትዮጵያ የሚገቡ ኢትዮጵያውያን አሉ። በዚህም የተነሳ ታዳ ብዙዎች እየገቡ ነው። የገቡም አሉ ለወደፊቱም ይገባሉ ተብሎ ይጠበቃልና እንግዲህ ወደ ሀገራቸው የመጣችሁ ኢትዮጵያውያን እንኳን ወደ ኢትዮጵያ ሀገራችሁ በሰላም መጣችሁ። ቤተሰብንስ በሰላም አገኛችኋቸው ወይ? እንኳን በሰላም ተገናኛችሁ ማለት ፈልጋለሁ። ታዳ ለእናንተ አንድ እንደው ኢትዮጵያ ውስጥ ከተቀመጣችሁ አይቀር ለረፍትም በሉት ለተለያዩ ጉዳዮች ወደ ሀገራችሁ ከመጣችሁ አይቀር እነዚህን አምስት ነገሮች ብታደርጉና አይታችሁ ተነጋግራችሁና አስቀድማችሁ የሆነ ነገር አድርጋችሁ ብትሄዱ ነገ ከነጎዳ ከምትኖርበት ሀገር ወደ ሀገራችሁ ብትመጡ የራሳችሁ የሆነ ቋሚ ስራ መፈጠሩበት ኢንቨስትመንት ታረጉበት አማራጮች አግኝታችሁ ወስናችሁበት በምትሄዱበት ሀገር ደግሞ የፋይናንስና የውቀት ዝግጅት ብታረጉበት በጣም ጥሩ ነው ብዬ ያመንኩባቸውን አንዳንድ ምክሮችን ሰጣችኋለሁ። እንደዚሁም ደግሞ ለመግባት እቅድ ያላችሁም ወይም ደግሞ አንድ ቀን ወደ ሀገራችሁ ኢትዮጵያ ስትገቡ ኢትዮጵያ ውስጥ ቁጭ ብላችሁ ዝም ብላችሁ ከቤተሰብ ጋር አውርታችሁ ተጫውታችሁ የሚጎበኙ ነገሮችን ጎብኝታችሁ ከመሄድ ባሻገር እነዚህ ነገሮችንም እግረ መንገዳችሁን ጠያይቃችሁና አዘጋጅታችሁ ብትሄዱ ሌላ ጊዜ ወደ ሀገራችሁ ስትመጡ ኢትዮጵያ ውስጥ ምን ልስራ የሚለውን ጥያቄ መልሳችሁት እንደምትመጡ እርግጠኛ ነኝ። ስለዚህ ዛሬ ትኩረትም አደርገው አንድ ኢትዮጵያዊ ከውጭ ሀገር ገንዘብም ይሁን እውቀትም ነገር ይዞ ቢመጣና ኢትዮጵያ ውስጥ ምን ልስራ ብሎ ቢጨነቅ በዚህ በመጣበት በአንድ ወር ውስጥ ወይም በአንድ ወር ከ15 ቀን ውስጥ ኢትዮጵያ ውስጥ ተቀምጦ ከሚሄድ እነዚህ ቦታዎች ጋር ሂዶ መስራት የሚፈልጋቸውን ነገሮች ቢያጠያይቅና መደረግ ያለባቸውን ነገሮች ቅድመ ዝግጅቶችን ጀምሯቸው ቢሄድ ከዛ አንድ ቀን ወደዚህ ቢመጣና የነዛ ጀምሯቸው የነበሩ ነገሮች ተጠናቀው በቀጥታ ኢንቨስት የሚያረግባቸው አማራጮችን አግኝቶ ወደ ስራ የሚገባበትን መንገድ መጠቆም ነው የዛሬው የዚህ ቪዲዮ አላማ። ስለዚህ ቪዲዮን ላይክ ሼር ሰብስክራይብ በማድረግ የቻናሉ ቤተሰብ ሆኑ። አንደኛው እንግዲህ አንድ ዲያስፖራ ለበለው ይሄንን ቃል ተጠቀመው ብዙም ባልወደም ለተጠቀመው አንድ ዲያስፖራ ከውጭ ሀገር ወደ ሀገሩ ከገባ በኋላ እንደው ሰላምታውም እንግድነቱ ምንም የቀናቶች ነው ታቃላችሁ። ከቀናቶች በኋላ እንግዲህ እንግድነቱ እየቀነሰ ከዛ በኋላ የኑሮን እንደማንኛውም ኢትዮጵያዊ የመኖር ነገሩ ይመጣል። ያኔ ታዳ ማድረግ ያለበት ነገር ምንድነው? ቁጭ ብሎ ምን ለስራ የሚል ጥያቄ ራሱ መጠየቅ አለበት። ምን ያወጣኛል? ምን ለስራ? እነዚህን ጥያቄዎች ከጠየቃችሁ በኋላ መልስ ካጣችሁ መልስ የሚሰጧችሁ ብዙ ሰዎች አሉ፣ ብዙ ድርጅቶች አሉ። እነዛ ጋር ሂዶ ማማከር የመጀመሪያው ትልቁ ስራችሁ ነው። ለምሳሌ ምን ለስራ ብላችሁ ስታስቡ መልስ ካጣችሁ በምን ላይ ገንዘባችሁን ኢንቨስት ማድረግ እንዳለባችሁ ካላወቃችሁ ይሄንን ነገር ምክር የሚሰጡ ባለሙያዎች አሉ። ለምሳሌ የቢዝነስ አማካሪዎች አሉ። ከቢዝነስ ማማከርም አልፈው ፕሮፖዛልም የሚያዘጋጁ አሉ። የቢዝነስ አዋጭ ፕሮፖዛልን የሚያዘጋጁ ድርጅቶች አሉ። እነሱ ጋር ሂዳችሁ ይሄን ያህል ካፒታል አለኝ፣ ይሄን ያህል ገንዘብ አለኝ፣ በሚቀጥሉት 5 አመታት ወይም 2 አመታት ወይ 3 አመታት ውስጥ የራሴ የሆነ ሀገር ቤት ውስጥ ማንቀሳቀሰው ቢዝነስ እንዲኖረኝ ፈልጋለሁ፣ ስለዚህ ምን ለስራ ብላችሁ ብትጠይቋቸው ሁሉንም የቢዝነስ ፕላን እነሱ ያዘጋጁላችኋል። ስለዚህ እነሱን ሳታናግሩ እባካችሁ ወደ መጣችሁበት ሀገር እንዳትመለሱ። ምክንያቱም ነገ ከነጎዳ በገዛ ሀገራችሁ ላይ
የሆነ ነገር መስራት ብትፈልጉ ወይም ራሳችሁ ራን የምታደርጉት ቢዝነስ ቢኖራችሁ የምትጠቀሙበት አንደኛው የሐሳብ ግባት እነዚህ አካላት ናቸው። ስለዚህ ምን ለስራ ብላችሁ መጠየቅ ያለባችሁ አንደኛው የቢዝነስ አማካሪዎችን ነው። ሁለተኛው ነገር ደግሞ ከመንግስታዊ አካላት መካከል አንደኛው የኢንቨስትመንት ኮሚሽን ነው። የኢንቨስትመንት ኮሚሽን በተለያየ የገንዘብ አቅም ላይ ያሉ ኢትዮጵያውያን ባለሀብቶችን በምን ዘርፍ ላይ ቢያሰማሩና ገንዘባቸውን ኢንቨስት ቢያደርጉ አዋጭ እንደሆነ ዝርዝር ጥናቶችን አጥንቶ ያስቀመጠው ሰነድ አለ። እነዛን ሰነዶች ያካፍላችኋል። እናንተም ያንን ያያያችሁ አዋጭነቱን በደንብ መገምገም ትችላላችሁና እነዚህን ድርጅቶች ሄዳችሁ ተመልከቱ። መነሻ ካፒታላችሁ በጣም ትንሽ የሆነ ገንዘብ ያላችሁ ሰዎች ደግሞ እናንተ በክፍለ ከተማና በወረዳ አካባቢ ወይም በቀበሌ ደረጃ ሄዳችሁ ደግሞ ብትጠይቋቸው በወጣቶች የሥራ ዕድል ፈጠራ ዙሪያ ላይ ተጠንተው የተቀመጡ የሥራ ዘርፎች አሉ። እነዛን የሥራ ዘርፎችን ይነግሯቸዋል። ከዛ እነዛን የሥራ ዘርፍ አይታችሁ አንዱን ወስናችሁ ትቀመጣላችሁ ማለት ነው። ስለዚህ የመጀመሪያው ሥራው አንድ ዲያስፖራ እንደነዚህ አካባቢዎችን ሂዶ ምን ለሥራ ለሚለው ጥያቄው ምላሽ ማዘጋጀት ይጠበቅባችኋል። እሺ፣ ዝም ብላችሁ እንዳትቀመጡ። ሁለተኛው ነገር ያው ከዚህ ጋር የተያዘ ምንድነው መሰላችሁ? ምን ለስራ ሲል አንድ ሰው አያይዞ የሚጠይቃቸው ነገሮች አሉ። ለምሳሌ መቼ ለስራ፣ እንዴት ለስራ፣ በምን ገንዘብ ለስራው፣ ማን ነው የሚሰራው? እነዚህ ጥያቄዎች አብረው የሚመለሱ ስለሆነ እግረ መንገዳችሁን ተመለሳላችሁ። ሁለተኛው ማወቅ ያለባችሁ ነገር ደግሞ ስራው የሚከናወነው መቼ ነው፣ የጊዜ ገደብ፣ እንደዚሁም ደግሞ ችግሮች ቢያጋጥሙኝ በምን መንገድ ነው መፈታው፣ ማን ነው የሚፈታው፣ እንዴት ነው የሚሰራው? እነዚህን ጥያቄዎች ሊስት አድርጋችሁ መልስ መስጠትም ይጠበቅባችኋል ወደ መጣችሁበት ሀገር ከመሄዳችሁ በፊት። ምክንያቱም አንዳንድ ሰው ሰምታችሁ ከሆነ አላቅ እንደዚህ አይነት ነገር እንዲኖረኝ ይፈልጋለሁ፣ ለምሳሌ የዶሮ እርባታ እንዲኖረኝ ይፈልጋለሁ፣ የከብት ማደለቢያ እንዲኖረኝ ይፈልጋለሁ ይላችኋል። ፍላጎት ብቻ ግን እንጀራ አይሆንም ወይም ደግሞ ተጨባጭ አይሆንም። ወደ መሬት ተተግብሮ መሬት ላይ ለውጥ ማምጣት አለበት። በአይን የሚታይ በእጅ የሚዳሰስ ነገር መፈጠር አለበት። ስለዚህ ይህንን ለማድረግ ደግሞ ምን ማስቀመጥ አለባችሁ? ሀሳባችሁን እውን የምታደርጉበትን የጊዜ ገደብ ማስቀመጥ አለባችሁ። ለምሳሌ በ2015 ነው፣ በ2016 ነው፣ ወይስ እስከ 2017 ባለው ጊዜ ውስጥ ነው ይህንን ህልማችሁን እውን ማድረግ የምትፈልጉት፣ ወይስ መቼ ነው? እነዚህ ነገሮች መቀመጥ አለባቸው። ይሄ ነገር እውን እንዳይሆን የሚያደርጉት ስጋቶችስ ምንድን ናቸው? እነዛን ስጋቶችን እያንዳንዳቸው ከትልቅ እስከ ትንሽ ድረስ ያለችውን በደንብ አድርጋችሁ ተመዘግቡና ለነሱ ለመዘገባችኋቸው ደግሞ መፍትሄ ይሆናሉ ብላችሁ የምታስቀምጧቸውን አብራችሁ ሊስት ታደርጋላችሁ ማለት ነው። ይሄ ሌላው ኢትዮጵያ ከገባችሁ በኋላ ልታረጉት የሚገባ ነገር ነው። ሌላው ደግሞ የባለሙያ እርዳታ መጠየቅ። በቢዝነሱ ዙሪያ ላይ ልምድ ቢኖራችሁ፣ ልብ አድርጉ፣ ልምድ ስላላችሁ ብቻ ቢዝነሱን ማሸነፍ ትችላላችሁ ማለት አይደለም። ቢዝነስ ምን ጊዜም እንደምታውቁት ሁኔታዎችንና ቴክኖሎጂን መሰረት አድርጎ ይቀያየራል። ሁኔታ ማለት ጊዜውን እና ቴክኖሎጂን መሰረት አድርጎ የቢዝነስ ሐሳቦች ምን ጊዜም ይቀያየራሉ። ለምሳሌ በፊት ሬስቶራንት ከፍቶ ቺክን ሰርቶ ለደንበኛ ማቅረብ የተለመደ ቢሆን ዘንድሮ ደግሞ አሁን ዲሊቨሪ ስለገባበት በኦንላይን ማርኬት በዲሊቨሪ ታግዞ ቢዝነሱ ይሄዳል ማለት ነው። ስለዚህ ቴክኖሎጂና ጊዜ ሁኔታዎች የአንድን ቢዝነስ ባህሪን ይቀይራሉ። ስለዚህ እናንተ እያንዳንዱን ነገር ለመገንዘብ ቢያንስ በዚህ ዙሪያ ላይ የሚያማክሩ ባለሙያዎችን ሀሳብ መቀበል ቢዝነሳችሁ ይበልጥ ውጤታማ ስለሚያደርገው እነዚህን ሰዎች ሳታማክሩ እንዳትመለሱ አደራ። ሌላኛው ደግሞ ገንዘቤን የት አካባቢ በምን ሁኔታ ላይ ኢንቨስት ላድርገው? አሁን 100 ሺህ ብር የሚሆን 50 ሺህ ብርም በሉት 1 ሚሊዮን በሉት 10 ሚሊዮን ገንዘብ ቢኖራችሁ ይህንን ገንዘብ አንደኛ ምን ያህሉን ገንዘብ ነው ኢንቨስት ማድረገው ወይም ለስራው ወጪ ማድረገው የሚለውን ነገር መወሰን አለባችሁ። ሁለት ደግሞ የት አካባቢ ነው? ለምሳሌ
የእንስሳት እርባታን ማከለ ለመክፈት ካሰባችሁ የት ነው? ቃሊቲ ነው ወይስ ዱካም ነው ወይስ ደሞ የት አካባቢ ነው? እንደነዚህ አይነት ቦታዎችን ስፔሲፊክ ግልጽ የሆነ ቦታ መርጣችሁ መወሰን አለባችሁ። ቦታውን ስትመርጡ ደግሞ ከገበያ ዋጭነት፣ ከአየር ንብረት ምቹነትና ከትራንስፖርት መሰረተ ልማት አቅርቦት አንጻር ሁሉም ነገር የተመቻቸለት መሆኑን መገንዘብም ይጠይቃቸዋልና እነዚህን መነሳት ያለባቸው አካባቢዎች ናቸው። ሌላው ደግሞ ገንዘቡ እንዴት ኢንቨስት መደረግ አለበት የሚለውን የሂሳብ ባለሙያዎችንም ብታማክሩ በጣም ጥሩ ነው። ሌላው ደግሞ የሚሰማሩበትን የሥራ መስክ ምን ያህል ገቢ እንደሚያስገኝም አስቀድማችሁ ጥናት ብታደርጉ ጥሩ ነው። ያ ማለት የገበያ አዋጭነት ጥናት ያስፈልጋል። ሌላው ደግሞ ያ ማለት ተፈላጊነት፣ እናንተ ይዛችሁት የምትገቡት ተፈላጊ እንደሆነ ማጥናት ያስፈልጋል ማለት ነው። እነዚህ ነገሮች አከናውናችሁ አንደኛ ምን መስራት እንዳሰባችሁ ታቃላችሁ፣ ምን ያህል ገንዘብ እንደሚፈልግ ታቃላችሁ፣ የት ቦታ ላይ ኢንቨስት ማድረግ እንዳለባችሁ ታቃላችሁ፣ ቢዝነሱን ማን መስራት እንዳለበት ተወስናላችሁ፣ ቀጥሎ ችግሮች ቢመጡ ምን አይነት የመፍትሄ እርምጃ መውሰድ እንዳለባችሁ ትዘጋጃላችሁ፣ ከዛ በኋላ ምን አይነት እውቀት እንደሚያስፈልጋችሁም ታቃላችሁ። እነዚህን የተደራጁ ሐሳቦችን በሙሉ መዝግባችሁ ወደ መጣችሁበት ሀገር ትሄዳላችሁ። እዚህ እከፍተዋለሁ ላላችሁት ነገሮች በሙሉ ግብአት የሚሆኑ ነገሮችን እያሰባሰባችሁ ትቀመጣላችሁ ማለት ነው። ለምሳሌ እውቀት ቢፈልግ እንበልና ሬስቶራንት የምከፍቱ ከሆነ የምግብ ዝግጅት ባለሙያ ይፈልጋል። ስለዚህ ባለሙያነት መማር አንድ ግብአትነት ነው። ሁለት እቃዎች ማሟላት አለ፣ እነሱንም ግብአት ማሟላት አለ። ሶስተኛው ገንዘብ አለ። አራተኛው ጊዜ አለ። አምስተኛው ደግሞ ጉልበት አለ። እነዚህን ነገሮችን ማሟላትና መዘጋጀት ከዛ በኋላ የሚመጡ ነገሮች ናቸው ማለት ነው። ስለዚህ ይሄንን ተዘጋጅቶ ወደ ሌላ ሀገር የሚሄድ ሰው አንድ ቀን ወደ ሀገሬ ልመለስ ቢል ምን ልስራ የሚል ጥያቄ አያስጨንቀው። ምክንያቱም አንድ ቀን ለረፍት ሀገር ቤት በገባበት ጊዜ እነዚህን በሙሉ አጥንቶ ስለሄደ ሲመለስ ያን ያክል የሚያስቸግረው ነገር አይኖርም። ምናልባት መረጃዎቹን በነበሩበት ደረጃ ናቸው ወይ የሚለውን ጊዜውን ለማስዋጀት አፕዴት ያደርግ እንደሆነ ነው እንጂ እንደ አዲስ ጥናት ማድረግ አይጠበቅበትም። ስለዚህ ከውጭ ሀገር ወደ ሀገር ቤት የገባችሁ ኢትዮጵያውያን፣ የኢትዮጵያ ወዳጆች፣ ኢትዮጵያ ላይ ኢንቨስት ማድረግ የምትፈልጉ ኑሯችሁንና ስራችሁን በቋሚነት ኢትዮጵያ ላይ ለማድረግ የፈለጋችሁ ህልሙ ያላችሁ እነዚህን ስራዎች፣ እነዚህን ጥያቄዎች፣ እነዚህን ጥናቶች ለእረፍት እንደመጣችሁ አጥንታችሁ ተረድታችሁ መረጃውን አጠናክራችሁ ይዛችሁ ብትመለሱ ጥሩ ነው ብዬ አስባለሁ። እኔም የዜግነቴን አንድ አስተዋጽኦ ላድርግ በሚል ነው ይህንን ሀሳብ ያነሳውላችሁ። እንግዲህ ያሰባችሁትን የምታሳኩበት፣ የተመኛችሁትን የምትሆኑበት፣ የጎደላችሁን የምታገኙበትና ሁሉንም ነገር ባሰባችሁበት መንገድ እንዲሄድላችሁ ልባዊ ምኞቴ ነው። መልካም ሁሉ ይግጠማችሁ። መልካም ጊዜ። ቻው።